አካኪ ዘራፍ ዘራፍ አካኪ ዘራፍ የናንተ ወንድም የረኛው ሙሳ ያልበደብዳ ለገና ሲነሳ ይዋሽ መለን ታስታውቃለች እንዳዘንተኛ ፍቷን ፈሽታለች የታትየን የቀመጭና አምሳ ሰው ገሏል ለበጤና አረ ተስፉኝ እንደው ምን ይሻል ሳይገሉ ገደል ስም ያበላሻላ አንተ አረ ተው ወለው አረ ተው ወለው አይዞሽናት ያትጨነቂ ምን ያለው ምስጥሩ ተባቂ ለመደብ ይመስል የወንድነት አብናይ ተገደም ሰጥ ወድመት አረ ተው ወለው አረ ተው ወለው ዘራፋ ካኪ ዘራፍ አጋም ቢቀጡ ተመልሶ አጋም አርሶ ተቀመጥ አንተ ልጋ አጋም አረጋጅሬ አረጋጅሬ የንቋቋው ፍሬ እዩ ወቀጡት ይሆን አጥሬ የኢትዮጵያ ልጅ የአገር ዘበኛ የጠመንጃው ቀስ የእርሳሱ ዳኛ የአባ ኮስትር ዘር የፋርቋች አማች የተስወረፈው በጠመንጃው ፊት ሰው መሃል ሰው ገዳይ በጓንዴ በአፈድም ድሞ የማታ ቆራ ሲመስል ደሙ እንበለውና ጉልበት ጉልበቱን እንከፍለዋለን የየግምቱን እንበለውና ጉልበት ጉልበቱን እያንፏቀቀ ይውጣው ዳገቱን የታት የልጅ የናን የልጅ የፈታይቱ ቀንድሙን ብሎ አለው ባናቱ በላቴ ገበለ እምብንጃ እምብንጃ ጭቆኖ አርማስ በላ እንበለውና የመጣው ይምጣ አሶም ቅጣለው ቸምቶም ቅጣ ተባሰው ለአንዲዲ የደምጫው ልጅ አመለክብቲ ቅጣም ቅጣሙን አምጣል ጉታላለየ አንድሎሽ አስቴውላ ታርቶ አባቱ ገታ በመላ